ሰላም እንዴት ናችሁ? የተወደዳችሁ የኢትዮ ፊክሲት ቻናል ተከታዮች ባለፈው ቪዲዮአችን እንዴት ፕሮሰሰርን መቀየር እንደምንችል አይተን ነበር። እንዴት ዱአል ኮር የነበረውን ወደ ኮር i7 ወይም ኮር i5 እንዴት መቀየር ወይም ማሳደግ እንችላለን የሚለውን አይተን ነበር። በዛሬው ቪዲዮአችን ደግሞ እንዴት ሃርድ ዲስክ ኢንተርናል ሃርድ ዲስክ እንዴት 500 ጂቢ የነበረውን እንዴት ወደ 1 ቴራ 2 ቴራ እንዴት ማሳደግ እንችላለን የሚለውን እናያለን። ለቻናላችን አዳዲስ የሆናችሁ ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳይረሱ። አዳዲስ መረጃዎች እንዲደርሱት የደውሏን ምልክት ጠቅ ያድርጓት። እሻው ለምሳሌ ፒሲ 269 እና 195 ነው ወደ 500 ጂቢ ነው። እሱን እንዴት አሁን ወደ 1 ቴራ ወይም 2 ቴራ እንዴት ማሳደግ እችላለሁ የሚለውን ዛሬ ይዤላችሁ መጥቻለሁ። እሺ እሱን ቼክ እናደርጋለን። መጀመሪያ እዚህ ጋር እዚህ ፒሲ ላይ ራይት ክሊክ እንነካና ማኔጅ የሚለው ውስጥ እንገባለን። እሺ ከዛ እዚህ ጋር ስቶሬጅ የሚል አለ። ከዛ እዚህ ጋር ዲስክ ማኔጅመንት። ከዛ በኋላ አሁን እዚህ ጋር እንደምታዩት 465 ጂቢ ነው የዚህ ኮምፒውተር ወይም እዚህ ፒሲ ኢንተርናል ስቶሬጁ 465 ወይም 500 ጂቢ ነው ማለት ነው። እሺ አሁን እዚህ ጋር እንደምታዩት አክሽን የምትል ነገር አለች። እሷ ጋር እንነካለን። ከዛ ክሬት VHD። ከዛ በኋላ እዚህ ጋር አሁን የኛው ፌክ ነው። አሁን የምንሰራው ሃርድ ዲስክ ፌክ ነው። በብዛት ሊሸጡ ሲል እና ሃርድ ዲስክ እንደዚህ ይጠቀሙበታል። እና እሱን በቀጣይ ቪዲዮ እንዴት ቼክ ማድረግ ነው እንችላለን ማቀርብላችሁ ይሆናል። እሺ አሁን እዚህ የሚጠቀምበት አሁን ለምሳሌ ይሄ ፌኩ 1 ቴራ ነው የምናደርገው። እሱ አሁን የሚጠቀምበት የትኛው ላይ ይጠቀማል? ለምሳሌ ከፈለግን ማድረግ የምንችለው ወይ ሲ ላይ ነው። አሁን እኔ ወይ ሲ ላይ ነው ወይ ዲ ላይ ነው ማድረግ የምንችለው። እሺ አሁን ለምሳሌ እኔ ኮምፒውተር እሺ ከሲ ይጠቀም ሲ ላይ። ከዛ እዚህ ጋር ፈለኩትን ስም መስጠት ይችላል። እዚህ አሁን ለምሳሌ ሃርድ ዲስክ አልኩበት እኔ ለምሳሌ ፈለኩትን ስም መስጠት ይችላል። እዚህ ጋር ሴቭ እናደርጋለን። ከዛ እዚህ ጋር VHD የሚለውን VHD X ወደሚለው እናደርጋለን ማለት ነው። ከዛ በኋላ እዚህ የፈለግነውን ስቶሬጅ የፈለግነውን ያክል መጠን ማስገባት እንችላለን። ለምሳሌ እኔ 1 ቴራ መጨመር ከፈለኩ 1 ቴራ አደረኩት ማለት ነው። ከዛ ኦኬ እናካለን። ከዛ እዚህ ጋር እንደምታዩት አዲስ ሌላ ነገር ጨመረልኝ ማለት ነው። ከዛ እዚህ ጋር ራይት ክሊክ እንነካና ኢኒሻላይዝ ዲስክ ኦኬ። ከዛ በኋላ እዚህ ጋር እንመጣና ራይት ክሊክ ነክተን ኒው ሲምፕል ቮሊዩም ኔክስት አሁንም ከዚህ የፈለግነው ነው መምረጥ እንችላለን። እዚህ ጋር ABC FG ፈለግነው እዚህ መምረጥ እንችላለን። ለምሳሌ እኔ ጋር F መርጬለታለሁ። ኔክስት ከዛ እዚህ ጋር ኒው ቮሊዩም የሚለውን እዚህ ጋር ሎካል ዲስክ እናደርጋለን። ሎካል ዲስክ ኔክስት ፊኒሽ ፎርማት ያደርጋው። እሺ ጨርሶልናል። አሁን ቼክ እናደርጋለን እሱን። እሺ ቅድም እንዳያችሁት እነዚህ ሁለቱ ብቻ ነበሩ። አሁን አዲስ ጨምሮልኛል። እዚህ ጋር አዲስ ጨምሮልኛል 0.99 ቴራባይት ወይም 1 ቴራ ጨምሮልኛል ማለት ነው። ይሄ ፋይል አሁን እዚህ 1 ቴራ ይላል፣ ግን 1 ቴራ አይዝልንም፣ ፌክ ነው። አሁን እዚህ 1 ቴራ የሚለው ግን በዚህኛው ስፔስ ነው እንዲጠቀም ያደርገው። ቅድም ሎኬሽን ስንመርጥለት ሎካል ዲስክ ሲ ላይ መረጥለት። ስለዚህ አሁን እዚህ ጋር 31 ጂቢ ነው ያለው። እዚህ ጋር የሚይዝልን ከ31 ጂቢ በላይ አይዝልንም ማለት ነው፣ ግን የተወሰነ ጂቢ መያዝ ይችላል። እሺ ለምሳሌ እዚህ ጋር እሺ የሆነ ፋይል አስገባች ፊልም የሚለውን እዚህ ጋር ለምሳሌ ኮፒ እሺ ፔስት አድርጉለት። ይሄን ተይቶ ወደ 7 ጂቢ አካባቢ ነው። እሺ በቃ የተወሰነ የገባ ይመስለኛል። ላቋርጠውና በቃ የፈለግነውን ፋይል መጫን እንችላለን ማለት ነው። ፌክ ሆነልኝ ሸት እንደልና አንዳንድ ጊዜ መጠቀም እንችላለን። ያው ፌክ ቢሆንም መጠቀም እንችላለን። እሺ በቀጣይ ቪዲዮአችን አስተካክለን ባለፈው የነበረውም አለ
የፕሮሰሰር ኔም እንዴት ቼክ ማድረግ እንደምንችል ፌክ መሆኑን አለመሆኑን እንዴት ቼክ ማድረግ እንችላለን። ደግሞ አሁን እንዳየነው ደግሞ እንዴት ደግሞ ሃርድ ዲስክ ፌክ መሆኑንና አለመሆኑን እንዴት ቼክ ማድረግ እንደምንችል በቀጣይ ቪዲዮ በአጠቃላይ ኮምፒውተር ወይም ላፕቶፕ ስንገዛ ማድረግ ያሉብን ጥንቃቄዎች በአጠቃላይ እሱን ቪዲዮ ሰርቼ ማዘጋጀላችሁ ይሆናል። ለቻናላችን አዲስ የሆናችሁ ሰብስክራይብ፣ ላይክ፣ ሼር ማድረጉ እንዳይረሱ። በቀጣይ ቪዲዮአችን እስክንገናኝ ድረስ ቻው ቻው።